ጠቅላይ ሚኒስትር መለስ ዜናዊ በሰማይ ቤት ምናባዊ ወግ ከአሌክስ አብረሀም ክፍል 3 ጧት ታዲያ አርፍደው ሲነሱ ክፍል ውስጥ ማንም ሰው አልነበረም። ከመኝታቸው ተነስተው በመስኮት ወደ ውጭ ሲመለከቱ የኢትዮጵያ ነገስታት በሙሉ አንድ ጉብታ ላይ ቆመው ወደ ሆነ ቦታ በጉጉት ሲመለከቱ አዩ። ነገሩ ገርሟቸው እየተቻኮሉ ወደ ነገስታቱ ሄዱ። ነገስታቱ በሁኔታው ከመሰጣቸው የተነሳ አቶ መለስ አጠገባቸው ሄደው ሲቆሙ እንኳን አላዩአቸውም ነበር። የሁሉም ወደ አንድ አቅጣጫ በመመልከት የገረማቸው መለስ ዜናዊ ወደዛው አቅጣጫ አይናቸውን ላኩ። አድማስ ላይ አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ተዘርግቷል። የሰማይ ቤት አድማስ የኢትዮጵያ ብቻ አድማስ መስሏል። ባንዲራው በዛ ሁኔታ ያውም ከሞቱ በኋላ ሲታይ አይን በእንባ ይሞላል፣ ውስጥን በልዩ ስሜት ያናውጣል። አጼ ምኒልክ በሲቃ መናገር ጀመሩ። አገራችን እግሯ ምድር ላይ ቢሆንም እንኳን ራሷ ሰማያዊ ነው፣ የፈጣሪ ግዛት ናት። ይሄው ምልክቱ፣ ይሄው የኢትዮጵያችን ባንዲራ። ከዚህ በላይ ምንም ማኛል? ነገስታቱ ሁሉ በወኔ ተናገሩ። እውነት ነው፣ ውሸትም የለበት። መጠርጠሩስ? ኮከቡ የት አለ የሚል ጥያቄ ድንገት ሁሉንም አስደነግጣቸው። አቶ መለስ ነበሩ የጠየቁት። የምን ኮከብ? ምኒልክ ጠየቁ። የኢትዮጵያን ሕዝብ አንድነትና ተስፋ የሚያመለክተው ኮከብ። አቶ መለስ በተገረሙት ነገስታት ተገርመው ጠየቁ። ሁሉም የአቶ መለስ ጥያቄ ስላልገባቸው እርስ በርስ ሲተያዩ ልጅ ኢያሱ ወደ መለስ ጠጋ ብሎ ስማ፣ እንቅልፍን አልጨረስክም እንዴ አለ ፈገግ ብሎ። ሁሉም በሳቃው ካኩና ወደ ቀስተ ደመናው ሲዞሩ አቶ መለስ ከመጀመሪያው የበለጠ ድምጻቸውን ከፍ አድርገው ይሄ የምታዩት አረንጓዴ፣ ቢጫ፣ ቀይ ቀለም ብቻውን የኢትዮጵያ ባንዲራ አይደለም አሉና የነገስታቱን ቆሌ ገፈፉት። ታዲያ ለማን ልትሰጠው ነው ወዳጄ? አሉ ምኒልክ የመለስን ጤነኝነት በጥርጣሬ እየተመለከቱ። የማን እንደሆነ አላውቅም። የኢትዮጵያ ባንዲራ ህገ መንግስቱ ላይ እንደተቀመጠው መሃሉ ላይ በሰማያዊ መደብ የህዝቦችን አንድነት የሚያመለክት ኮከብና ዝም በል! አጼ ቴዎድሮስ አንባረቁ። ሁሉም በድንጋጤ ሽምቅቅ አሉ። ለምን ዝም እላለሁ? ኮከቡ እኮ መይሰው አፈን ዝጋ አልኩህ እኮ አንተ ውርጋጥ! ይሄ ሞት የሚሉት የሚያመጣው ያጣ ይመስል የማንንም ውርጋጥ ይሰበስባል። እዚህ ሲሞቱ ከሰው እኩል የሆኑ ይመስላቸዋል አሉና በልህ ተንጎራደዱ። ሞት የማንኛውም ሰው ዲሞክራሲ መብት ነው። ትንሽ ትልቅ፣ ሀብታም፣ ድሃ የለም አሉ አቶ መለስ ውርጋጥ መባላቸው አበሳጭቷቸው። አረ በማምላክ ዝም በል አንተ ሰው፣ ምን ነካ? አሉ ምኒልክ መለስን እያዩ። አልልም፣ ዝም አልልም። እኔ መለስ እንኳን እናንተ ፊት ይቅርና የአፍሪካ ህብረት የጂ8 ስብሰባ ላይ ማንም አላስቆመኝም። እናገራለሁ። ያመንኩበትን ከመናገር ማንም ዝም በል ይለኝ አይችልም። የአፍሪካ ህብረት ባቀና ነው ስካር ተወላገዱበት አሉ። የአፍሪካ ህብረት የተከልነው እኛ ዓለም በፋሽስት ፍቅር ሰክራ ጥቁሩን እንደ ደዌ ተጠይፋ ባለችበት ወቅት ነጮች እየተሳለቁብንና እየሰደቡን እየተሳለቁብን ራሳቸው መድረክ ላይ ቆመን ልክ ልካቸውን የተናገርንም እኛ ምኑን ነው ብርቅና ድንቅ? ምኑስ ነው ዘራፍ የሚያስብለው? አሉ ቀዳማዊ ኃይለ ሥላሴ መለስን በቁጣ እያዩ። ስማ፣ ደማችንን አፍስሰን አጥንታችንን ከስክሰን በዘመናት የገነባናትን ሀገር እንደ ድፎ ቆርሰህ እንደ ጸበል የምናምነውን ውሃ እንካችሁ ብለህ ለጅብ አስረክባት መምጣትህን ያልሰማን መሰለ? ጅብ የማያውቁት ሀገር ሄዶ አጉዛን ጥፉልኝ እንዳለው መሆኑ ነው። እንዳሻህ የምትቀባጥርበት ሄድና ቀባጥር። እንግዳነህ ቀድመንህ ሞተናል ብለን አንኮራም ብለን ብናስጠጋ ምድር ላይ የለመድከውን አርቲ ቡርቲ ዲስኩር በለመደ አፍህኛ ላይ አሉ ምኒልክ። እንነጋገራ አሉ አቶ መለስ እንደ ቀላል ያዩት ጉዳይ ተራዝሞ እዚህ መድረሱ አስደንግጧቸው። ሂድ ወዲያ የሚያነጋግርና የማያነጋግር ጉዳይ ላይ መጀመሪያ አሉ ቴዎድሮስ። አንተ ሰውዬ ከኔ ጋር ችግር አለብህ። ከመጣሁ ጀምሮ በክፉ አይነህ ነው የምታየኝ። ላንተ ስል በህይወት ልኖርልህ? አቶ መለስ ወደ ቴዎድሮስ ፊት ላይ የሚነበበው ንቄትና ጥላቻ አንገሽግሿቸው። ለቴዎድሮስ ብለህ ለምን ዘላለም ቆመህ አትቀርም? ደሞ ካንተ ብሎ ንጉስ ሰላቢ ዘር ማንዘርህ ከሃዲ አሉ ቴዎድሮስ አጼ ዮሐንስን እያዩ። አቶ መለስ በብስጭት ቴዎድሮስን እያዩ እንደተፋጠጡ ድንገት ኃይለ ሥላሴ ተናገሩ። ባንዲራው የአንደኛ ክፍል የስዕል ደብተር መሰለ? ከመሬት ተነስተ ኮከብ የምትስልበት? ኢያሱ ወደ ንጉሱ እያየ
ሸባው ተው እንጂ አንተስ ባንዲራው ላይ ወልጋዳ አንበሳ እየለጠፍክ የእንስሳት ማቆያ ባንዲራ አስመስለዋል ነበር አለ። በቀሉ የሳቅ አልነበረም። አቶ መለስ በነገስታቱ ግትርነት ተበሳጭተው ወደ ክፍላቸው ገቡ። ነገስታቱም መለስን እንዴት እንደሚያባርሩት መመካከል ጀመሩ። ድንገት ኃይለ ሥላሴ የሆነ ሐሳብ ብልጭ አለላቸው። ልጅ ኢያሱ የነገስታቱን ንትርክ ሰልችቶት የልብ ጓደኛው ደራሲ ስብሐት ገብረ እግዚአብሔር ዶርም ሄደ። አቶ መለስ የነገስታቱ ግልምጫና ኩርፊያ የነገሰበት ክፍል ውስጥ ተቀምጦ ከመፋጠጥ ይሻላል በማለት ሰማይ ቤትን ዞር ዞር ብሎ ለመጎብኘት አሰቡና ከክፍላቸው ወጥተው እጅግ በተዋበው መንገድ መጓዝ ጀመሩ። ሰማይ ቤት ዛፎቹ፣ አበቦቹ፣ ኮረብታዎቹ በደስታ ያሰክራሉ። ሁሉም ሰው ጤነኛ ነው። ሁሉም ሰው አይራብም። ማንም ሰው በጥላቻ አይተያይም። ሁሉም በሚያየው ነገር እየተደሰተ በተመሳሳይ ቋንቋ እያወራ ያለምንም ዓላማና ምኞት በሰላም ይኖራል። አቶ መለስ አረፍ ማለት ስለፈለጉ ቅርንጫፎቹ ዘርፈፍ ካሉ ዝግባ የሚመስል ዛፍ ስር ቁጭ አሉ። ግንዱ በጣም ወፍራም ከመሆኑ የተነሳ 10 ሰው እጅ ለእጅ ቢያያዝ እንኳን ሊከቡ አይችልም። ከተቀመጡበት ራቅ ብሎ ቁልቁል የሚወርድ ፏፏቴ ይታያል። ውሃው ንጹህ ከመሆኑ ብዛት የወተት ጎርፍ ይመስላል። ወዲያው አባይ ትዝ አላቸው ግድቡ። እስካሁን እንዴት እንደረሱት ለራሳቸውን ገርሟቸው ያለ አንድ ሰው ጭስ አባይን አይመስልም አለ። በድንጋጤ ዞር ዞር ቢሉ ማንም በአካባቢው የለም። ሊያማትቡ እጃቸውን ሲያነሱ ሌላ ድምፅ። አባይ ብትል ትዝ አለኝ። ቦንድ ገዝተህ ነው የሞትከው ወይስ ሲል ሰሙ። ቦንድ ገዝቼ ወለዱን ስጠብቅ አይደል እንደ አንድ ክልፍልፍ ሹፌር ገጭቶ የገደለኝ። ወይኔ አንድ ወር ደሞዜ አለ ሌላኛው በቁጭት። አቶ መለስ በሰዎች ወሬ ተገርመው ማዳመጣቸውን ቀጠሉ። ሰዎች ወሬያቸውን ቀጠሉ። ባከለ ትውልድ ይሆናል፣ ልጆቻችን በደስታ ይኖራሉ። ተው እንጂ የእነማ ልጆች ከሞት በፊት ወያኔ ነበርክ መሰለኝ አለ ሌላኛው በሳቃው ካቁ። ማን ነው አባይን የወያኔ ያደረገው ሲል ሳቁ ጋር እየታገለ ጠየቀ ሌላኛው። ያ ሰላቢ መላጣ ነው። እንደ ወያኔ ባለስልጣኖች ሆድ የማይሞላ አቅማዳ አስቀምጦ ሞተ። ይሄው ቦንድ ብናስገባ ደሞዝ ብንሰጥ ቅምም አላለው። ወይ ግድብ እንደው ይሄ ቢሊዮን የሚባል ብር 666 ይሆን እንዴ አካውንት ቁጥሩ? ሰይጣን በቃ ተዋጥቆ አሁን ሞላ ሲባል 3 ቢሊዮን ደርሰናል ይሉናል። ያውም አላሙዲን ሳይቀር ሰጥቶ ይብላኝለት ለነዋሪው። እኛስ ቦንድ የለብን፣ ደሞዝ የለን። የገደለን አምላክ ይክበር ይመስገን አለ ሌላኛው በምሬት። አቶ መለስ ተበሳጩ። ቢሆንም የሰዎቹን ወሬ ላለማቋረጥ ዝም ብለው መስማታቸውን ቀጠሉ። እኔ ምልህ አንተ ስትሞት ግድቡ ምን ደረጃ ላይ ደርሶ ነበር አለ አንደኛው። አቶ መለስ የተጠየቀው ጥያቄ ደስ አላቸው። መልሱን ለመስማት ጓጉተው ተመቻቹ። እንደ ሩቅ ሰው ስላስጀመሩት ግድብ ተደብቀው ሪፖርት መስማታቸው ለራሳቸውም የገረማቸው። ግድቡ አሁንም ይቆፈራል። ስመኘው በቀለ የሚባል ኢንጂነር በቴሌቪዥን ብቅ እያለ እየቆፈር ነው ይሄን ያህል ሜትር ኪዩቢክ አፈር ቆፈርን ይላል። ሌላ ቀን ደግሞ ብቅ ብሎ ጓጉተን ለ80 ሚሊዮን ህዝብ ብርሃን ፈጠርን ሊል ነው ብለን ስንጠብቀው ለ6000 ኢትዮጵያውያን የሥራ ዕድል ፈጠርን ብሎ ይሄ ስመኘው የታላቁ ህዳሴ ግድብ ኃላፊነቱን ትቶ የሰራተኛና ማህበራዊ ጉዳይ ስራ አስኪያጅ ሆነ እንዴ እስክንል ድረስ ግራ ያጋባናል። እና አሁንም እየተቆፈረ ነው? አዎ እኔ ልሞት አካባቢ ቁፋሮው 2 ዓመት ሊሞላው ነው እያሉ ባል ያከብሩ ሽር ጉድ ሲሉ ነበር። አቶ መለስ ተገርመው እንዴት ነው 2 ዓመት የሞላው? ጊዜው እንዴት ይሮጣል ሲሉ አሰቡ። ሰዎቹ ወጋቸውን ቀጠሉ። ሰውየው ከሞተ በኋላ ሀገሪቱን የሞላት የእርሱ ፎቶና መፈክር ብቻ ነው። ወዴትም ብትዞር አቶ መለስ ደነገጡ። ይሄን ወሬ መስማት አልቻሉ። ከተቀመጡበት ብድግ አሉና ወደ ሰዎቹ ሄዱ። የኔ ፎቶ ነው ሀገሩን የሞላው አሉ በቁጣ። ሰዎቹ በድንጋጤ በርግገው ተነሱና እያማተቡ አቶ መለስ ላይ ባለማመን አፈጠጡ። አፋቸው ተያያዘ።